ክቡራትና ክቡራን ወደ መድረኩ የልብ ወዳጀን ሽዋፈራው ደስ አለኝ ንጋብዛለሁ። ሽዋው ታስኪ ባክ ሽዋፈራው ደስ አለኝ። እንግዲህ በቅርቡ በእንግሊዝ የቲያትር አሳይቶ በታላቅ ድምቀት እንግዲህ ወደ አገሩ ተሸኝቷል። ስተት ለምን ሰይፉ በኢቤስ ይያለ ታጨረብራላት? ምንድነው ሰይፉ በገጀራ ማለት ያንልሽ ከአሜሪካ መጣ በላስ ደበደብከው አይደል? እና አሁን ከእንግሊዝ አልመጣ? እርግጥ ነው ሰሞኑን የሆነ ችግር ነበር። እንግሊዝ ጫው ጠጥቻለሁ። ስለ እንግሊዝ ግን ማቀው ነገር የለም እኔ ጌታ ማቀው ነገር የለም። አባዬ ታለኮህን እዛው እንዴ? እንግሊዝ ሀገር በታየ የተባለ አይ ማስረጃ አለ? ፖስተራ ታለ እኔ አይ አንተን የሚመስል ሰው ነው ሊሆን ይችላል። ሽዋፈራው እንኳን ደህና ግን መጣ። ከእንግሊዝ አላልኩም። እሺ እንኳን ደህና ቆያችሁኝ እናንተ። እሱን ተውት። ምንድን ነው ይዘልኝ የመጣው? ላንተ ይሁን ለማን እርግጠኛ ነህ? ምን የሆነ ነገር ብቻ በስጦታ ካት ተጠቅልሏል። አዎ ያው እንዳልከው እንግሊዝ ሀገር ነበርኩ ለጥቂት ጊዜ እና የእንግሊዝ ብሔራዊ ሙዚየም የመጎብኘት እድል አጋጥሞኝ ነበር። እሺ። እና ያው ታውቃለህ እንግሊዞች ብዙ ቅርስ ወስደውብናል። እኛ የልጅ አለማየሁ አስክሬን አንዱ ነው። እሱንም የአጼ ቴዎድሮስ ልጅ። አዎ። እና በርካታ ነገሮች ወስደውብናል። የጥንት በተለይ በጣም ትልልቅ ቅርሶች እዛ ነው ያሉት። እና ሙዚየሙን ስንጎበኝ እንደው ወደ ሀገሬ እንዴት ባዶ እጄን ልመለስ የሆነች ነገር ስጡኝ አልኩ። እና የሙዚየሙ ኃላፊ በጣም ተገረሙ። ትልቅ ሰው ናቸው። እንደው ለድፍረት አሉ፣ ለድፍረት እንዲህ አይጠየቅም አሉ። ይሄ በመንግስታት ደረጃ ነው የሚጠየቀው። ለድፍረት ግን አንድ ነገር ልስጥ ብለው ድሮ ከዚህ የወሰዱትን አንድ ስጦታ ማለት ከዛ 18ኛ ክፍለ ዘመን ነው የወሰዱትን አንድ ነገር ሰጡኝ። እዚህ መጣሁ። የሚገርመው እድለኛ ነህ ባንተ ሾው ላይ ነው እንግዲህ ይፋ ማረገው። ያው ለሚመለከተው የባህል ሚኒስቴር ይቅርስ በቃ ከዛ በኋላ ይተላለፋል ሰጣል። በጣም ትልቅ ነገር ነው። ደስ ይላል። በጣም እድለኛ ነኝ ይሄን በማግኘቴ። ይሄን ነው ሰጡኝ። በነገራችን ላይ እኚህ ፎቶ ላይ የምትመለከቷቸው ሰውዬ የኢትዮጵያ የሚዲያ ተቋማት በደንብ ሳይደራጁ በ1821 አካባቢ ይመስለኛል እንግሊዞቹ ኢትዮጵያ ውስጥ በነበሩ ጊዜ በማስታወቂያ ሚኒስቴር ውስጥ የእቃ ግምጃ ቤት ኃላፊ የነበሩ ሰው ናቸው። እና በጣም ጥሩ ሰው ስለነበሩ እንግሊዞቹ ፎቶ አንስተዋቸው ሄዱ። ይሄ ፎቶ ለመጀመሪያ ጊዜ ኢትዮጵያ ውስጥ የፎቶ ካሜራ ሲገባ የመጀመሪያ የተነሱ በመሆናቸው ነው በቅርስ የተያዘው። እና ማነው መቼም ዛሬ ደርሰን እኛ ሰው ሀገር ሄደን እንዲያነ ቅርስ ይዘን መምጣታችን በጣም የሚያስደስት ነው። በማስታወሻ እንሰጥቻለሁ። አባቴ ይሙት እኔ እንዲህ አይነት ፎቶ ታቋል ታቋል። እሱ የፎቶ የሰው ፎቶ ሲጎለጉል አይቼ በጣም ተጨንቄ ፈልጌ ነው ያመጣሁት። ሰይፉ ጸጉር የለውም ብለሽ የምታኒ ይሁን ተው አለን። ጸጉር የለው መላጣ ለነገሩ እኮ በሜትሮ አይባልም ለካ። ለነገሩ የኔ ከፊል ነው ሙሉ መላጣ። ታዲያስ በሜትሮሎጂ ቋንቋ እንደዛ ሽዋ እንደለ አለ። ለእግዚአብሔር ይመስገን። ዛሬ እንግዲህ የሰይፉ በኢቢኤስ እንግዳ ነህ። አመሰግናለሁ ስለ ሁሉም ነገር ከልብ ከልብ። እኔም አሁን ዛሬ እንደዚህ ጉድ መወጣጣት ከጀመረ እኛም ጉድ እናወጣለን።
ንጫት ምንችግራች ሸዋፈራው ስሙ ራሱ እኮ ሸዋፈራው የሸዋ ሉላን እናም በሚባልበት ዘመን ነው አይደል? ልክ ትክክል ትክ አይ አልተሳሳተም ትክክል ነው። ሰይፉ የሚለው ከየት መጣው ደሚለው እንሄዳለና ማለት ድሮ የባሪያ ንግድ ግዜ ከአፍሪካ ሰዎች እየተጋዙ ካምበሳ ጋር በሚጣሉበት ግዜ የዛኔ ነው ሰይፍ የሚጣው እና ያው ማንቀድ ማል እርሶ ጋሽ የሆነ ታሪክ አለው በጣም ደስ ያለኝና እንደው ዝም ብዬ ተመልካቾች ልጠይቅ እኛ ብቻ አይደለም ጸጉር ያለን አረ ይሁን ዲየ ሸዋፈራው ካውን በፊት ነው ወይንስ ወደፊት ነው አሁን የፎት ለሁለቱም ሊሆን ይችላል ካውን በፊት ራስ የነበርኩኝ አሁን ስለወለድኩ ደግሞ ልጅንም ይመስላል ያው ሁለቱም ጽፍ ይሆናል አይ ትክክለኛ መልስ ነው ምክንያቱም አሁን ላለው ነገር ይሄው መላሹ ሸዋፈራውና ሁለት ልጆቹ ከውድ ባለቤቱ ጋር ባካችሁ አሁን ምናልባት ባለቤት ስላለች ወደ ኋላ እየተመለስኩ አንዳንድ ነገሮች መናገር ላልችል ይሆናል ነስ ቻናው ቀረ ልጅ የመጣሁት ግን አንዳንድ ነገሮችን እሷን ብትሰማው ጥሩ ነው ይቻላል መቼም ተጋብታችኋል ወልዳችኋል አትፋቱ እንጂ አሁን አንተ ቲያትር ያሳየ የተፈጠረው ነገር እነት ልናገረው ቦታው ሰሜን ወደ ሰሜን አካባቢ ሸዋፈራው ቲያትሩ ለማሳየት ሲት ቲማቲም በላ እናም ያሳየ ይያለ ወደ ታች አለው በህዝብ መሃል ነው አሉ እንደዚህ ወይ ጥያቄ እውነት ውሸት? አረ ምንም ውሸት የለውም እውነት ነው። በጣም የሚገርማችሁ ደግሞ ቲያትሩን የሚያሳዩት ሜዳ ላይ ነውና ከተመልካች ማል ሶስት ሰዎች ነጠላ ጋር አደረዱለት ታላለ። ጊዜያዊ ሽንት ቤት እውነት ውሸት? አይ ዞር በል። አላ በዛም ኦ ጥ ምን አይነቱ ነው? እሺ እውነት ነገሩ ለሰሜን እዝ የሰራዊት አባላት ላጤ የሚለውን ቲያትር ልናሳይ ሄደን ጫካ ነው ሜዳ ላይ ነው ምንሰራውና እንደ ጣዋት ቲማቲም ነገር በላሁና በጣም አልተስማማኝም እየሰራን ጥላውን ጉክሳ መሰረት መብራቴና ቤቢ ሳምሶን ታደሰ ቤቢ ያሉ መድረክ ላይ በቃ መቆም አልቻልኩ በጣም ረብሽኝ እንደፈለጋችሁ አርጋችሁ ስሩት ብዬ ለጥያቸው ሄድኩ ስመጣ ሰርተው ጠበቁኝ የደረስኩበት ላይ ገባው እና አሁን ዘካብ ያሉት ሰዎች እኮ ያን ቲያትር ያዩት ላጤ ማhall ላይ አንተ መኖርህን ወይም ደግሞ ዋናው ላጤ ሳይው እኮ ዲህንዲ ነው እንዴ ማለታቸው አይቀርም ብዙ ነገር እነሱ ደግሞ ካዩ የዛች ወታ ወጥቼ መለሳለሁ ደግ እስኪ ወደ ልጅነት ልመልስ ነው ልጅነትና ሸዋፈራው እንዴት ነው በጣም ጠፋት ያጠፋ ነበር ይሏል አዎ አጠፋለሁ ያው መቼም ልጅንም ማያጠፋ የለም ልጅነቴን በጣም ነው የምወደው እኔ በደንብ አድርጌ ነው ልጅነቴን ያደግኩት በደንብ አድርጌ በደንብ ኳስ ተጫውቼ በደንብ ተጣልቼ ተደባድቤ ምን ነው ትደባደብ ነበር አዎ ኧረ ተው ቅሪላ ኖ አይ መደባደቡ ለምን አስፈልገ ተነጋግሮ መግባባት አይቻልም ወይ አንዴ አሁን እንደምንግባባው ድሮ መነጋገር የለም ነበር አሁን ነው የመጣው መነጋገር እና የምትነጋገሩ በዱላ እንደዛ ነው እንደዛ ነውና ስለዚህ በደንብ ነው ያዳ አይዞ አለመታም እንደምን አስፈራ ሸዋፈራው ቲያትር እየሰራ ፌንት አርጎ ነበር አዎ በቅርብ ጊዜ አዲስ አበባ ቲያትርና ባለ አዳራሽ ማዶ ለማዶ የሚል ቲያትር እየሰራሁ ትንሽ አሞኝ ነበር ምንድነው የዛ ሰሞን በጣም ብዙ ስራ ነበረኝ አንድ ፊልም ቀርጽ ነበር ማስታወቂያዎች ነበርኝ ከዛ ሌላ ፕሮጀክት ነበርኝ ከአዲስ አበባ መውጣበት እና እየተመላለስኩ ነበር ራሴ ድራይቭ ያረኩ በሰራው ቲያትሩ የሚታይቀን ነድቼ ነው አዲስ አበባ የገባሁትና ብዙ ጤና አልተሰማኝም ነበር ትንሽ አቅም ያነሰኝ ነው የገባሁት ወደ ስቴጅ እና የመጀመሪያው ሲን ታገየ የሰራው ሁለተኛው ሲን ላይ አልቻልኩኝ በቃ ለቀቀኝ ፌንት ምን ነው ደስ ቻለህ ምን ነው አይ ራስን ሰዓት ከሚለው ለ አው እኮ ራስን ሰዓትኩ
ከዛ በቃ አይ ሰሜን ላይ እንደዚህ እዚህ ላይ ራስ መሳት አዎ አንድ አይነት ነገር አይመስልም አይደል አንድ አይነት አይደል እንዴ አንድ አይነት አይደል ይሄ ራስ መከ ይሄ ራስ ነው ያኛው ያ እንደዛ ነው እንደዛ ነው እድከናኛ አሁን የጤና ቼክአፕ ታረጋለህ በየጊዜው አዎ አልፎ አልፎ አረጋለሁ አዎ ግን አይደና ነኝ እኮ ድካም ነው እዛ ላይ እንጂ ይሄ ሆነ እንትንህን ተብሎ የታመምኩት ነገር የለም ያው ሬዚስት ማረጋ አቃተኝ መቋቋም ስላቃተኝ ነው አሁን ግን በጣም ደና ነኝ ሹዋፈሩ አሁን እንደው ስጋ መጣ ወፈረ እንጂ ድሮ በጉልበቱና በቁርጭምጭሚቱ መሃል ምንም ልጅነት የለውም ብለው ለዚህ ማስረጃ እንደ አይነ ፎቶ ሰጥተው ያንዳንድ ሰው ግን መልካ አይገርምም አሁን ይሄ ልጅ ይሄን ይሆናል ብሎ ማን ያስባል እነቴን ነው ማለት ማንንም ያስባል ስታመተ ምረት 90 90 በቀደም አዎ ደስ ቶሎ ነው ስጋ የጨመርኩት መስለኛል ያ በዚህ ጊዜ እርግጠኛ ነኝ 55 ኪሎ ነበርክ አይ ትንሽ አልበልጥም አሁን 60 ኪሎ ስንት ምን አገባ እንዴ ከዚህ ጋር ለማነጻጸር ነው አይደል አይደል ቶ አንተም ቸገረ ለምን ተረጠረ አይ ምንም አንተን ያልጠረጠረማ የተፎገረ ነው እናቴ ሹዋፈራው ኢትዮጵያን በሁሉ ቀላት የማስተዳደር እድል ነበረው እንዴ ምንድነው ያ ኮሎኔል መንግስቱ ኃይለማርያም ሀገር ለቀው ሲሄዱ ለሳምንት እኔ ነኝ እቺን ሀገር ያስተዳደርኳት ምን ነው ቅሪላቸው እንደዛ ነው አባዬ እንግዲህ የት ነው ግን የት ነው ቤተ መንግስት ነው እውነቱን ለመናገር በጣም ነው ይሄ የወታደራዊ ነገር የሚያምርብህና እንደውም አለባበስን ስታይ ብሔራቱ ድርና ዘምተ እንደነበር በደም የሚያስታውቅ ይመስላል አይ ተው ተው ዘለ አሁን አርፎ ተቀምጧል እጃ ምን ያስኬድ አላውቅ ተው አይባልም ተው ብሔራቱ ድርና አልዘመትክ እኔ ያልዘም እንዴ እኔ ብሔራቱ ድርና አላውቀውም እንዴ ልጅ አልነበርኩ እንዴ ታውቃለህ እንዴ አንተ ዘማች ነበርክ ጓደኛ ዘማች ነበር ይሄ ዘማች ነበር ጓደኞቹ ዘማች ነበሩ ሰራዊትና አስረስ እሺ ላስተካክለልህ እኛ ብሔራዊ ትድርና ዘምተናል አንተ ደግሞ እድገት በብረት ዘምተሃል አላቆም እኛ ደግሞ ምን አሷሽ እንዴ እጻኔ ነው የምትጠለው አዎ ነኝ ስንት ነው እድሜ ምን አገባ አንድ ጥያቄ ልጠይቅህ እሺ ሯጩ ሚሊዮን ወልዴ ጓደኛ ነው አዎ አብሮ አደገረን ልክ ነው ጓደኛዬን ወስል ትንሽ አታፍም ለምን ለምን አፍራል እንዴ ኮትኩታ ሳድገው ዝም ብለ ስታይ ዶክተር ወልደ መስቀል ኮስትሬን መስላል አይ ወለተን እንዴ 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 አዘልጣኝ እሳቸው ለምን አቃ ከሚሊዮን ወልዴ ጋር እሱ በጣም ጻን ነው የነገረኝን ነው አንተ በጣም ትልቅ ነህ ሰፈር ውስጥ ኳስ ተጫወቱ ነበር ዝም ብለህ አለኝ አይጤ በለው አለኝ እኔ ያረከውን ጃኬት ምን ይሁን አይጤ ብቻ ተብላል ምንድነው እኔ ክተት ባየር የሚባለው እግር ኳስ ቡድን ነበርን መነና አካባቢ ነው ሰፈሬ 6 ኪሎ ነው እና ያ ሚሊዮን አለ አትሌት ዮሱ ወንድም አለ ወንደሰን የሚባል እኔ የሳቱ ተሰማ የድምጻዊው የዮሱ ሁለት ልጆች አበይ እና ወሰን ብዙ ልጆች ነን አንድ ግሩፕ ነበርን አይጤ የምትባል አንድ ጓደኛችን ነበር እና እሱ ነበር የሚያጫውተን ኳስ አይጤ ቤዳ ይባላል አሁን እግዚአብሔር ይመስገን ኮንዶሚኒየም ተሰርቶበታል እና እውነት ነው እውነት ነው ሹዋፈራው እስራኤል ሄደ እስራኤል ሄዶ አላረፈም ሁለት የሚበጣበጡ አገሮች ሁለት እንደ ባላንጣ የሚታዩ አገሮች ፍልስጤም ውስጥ ሁሉ ገብቶ ድንጋይ ወርወረን የመጣው የሆነ ነገር ብቻ ነግረውኛል አዎ እስራኤል በቅርብ ሄደን ነበር ቲያትር ለማሳየት በአጋጣሚ ሶስት ሀገሮች ለማየት እድል አጋጠመን አንዱ በትራንዚት ያ ሁለቱ ደግሞ በጎብኝትና በሰራ የመጀመሪያው ቱርክ ነው ከዚህ ስንሄድ 11 ሰዓት ትራንዚት ነበርና ቱርክን ለማየት እድል ነበረና እዛ ብዙ ቆየን አየን በጣም አሪፍ ሀገር ነች ቱርክ አዎ
ቆንጆ ሀገር ነች ገርማል። እሺ እኔ እስራኤል ገባን። እስራኤል ሁለት ሾ ነበርን፣ ቴል አቪቭ እና ኢየሩሳሌም። ሾዋችንን ከመስራታችን አስቀድሞ አንድ አምስት ቀን ስለነበረን ፕሮሞተራችን ጋሽ ተገኝ ይባላል በእስራኤል ናይም ሪከርድስ ባለቤት ጠቅላላ ወጫችንን እሱ ችሎልን እንደዚህ ቅዱስ ቦታዎችን እንድናይ አረገን። በአጋጣሚ እንዲያስጎበኘን የተመደበው ልጅ ወደ ፍልስጤም የመግባት ፍቃድ የነበረው ሰው ነበርና ገባን ፍልስጤም። በጣም የገረማችሁን የገረመኝን ነገር ልንገራችሁ። እኔ አልገምትም እና ትገምቱ እንደሆነ አላቅ። ፍልስጤሞች ኢትዮጵያና ህዝቧን በጣም ነው የሚወዱት። አይገርምህም? ኢትዮጵያና ነን ስንላቸው በቃ አሜዚንግ በጣም ተደሰተ። ከምን የመነጨ ነው እኔ አላቅም። ሁለት ነገር እጠረጥራለሁ። አንድ የኢትዮጵያ መንግስት ያው አገሪቷ ነፃ ሀገር እንድትሆን ሰፖርት የሚያደርግ ይመስለኛል፣ ማለት የሚደግፍ ይመስለኛል። ሁለተኛ ፍልስጤም ውስጥ አንድ ቤተ ክርስቲያን ያለው ወይዘሮ አማረች ባንቴርጎ የሚባሉ ሴትዮ የሰጡት ቤታቸውን ሰጥተው ቤተ ክርስቲያን ተሰርተውበታል። ፍልስጤም ውስጥ ያለው አንድ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ነው። የሚገርማችሁ ነገር በአጋጣሚ መጽሐፍ ቅዱስ ላይ ዘኬዎስ ዛፍ ላይ ወጥቶ እሱ እዛ ፍልስጤም ግዛት ውስጥ ነው ያለው እና እሱን አየን። ፍልስጤም በጣም አሪፍ ነበር። በጣም የሚገርም ነገር ግን እንደ ቦታ የሚገርም ነው። እኛ ስንገባ ተኩስም አልነበረም፣ ድንጋይ ወርወራም አልነበረም። መኪኖች ተጋጭተው ግን ሰው ተጎድቶ ደም ይፈስ ነበር። እንግዲህ ምን ታደርጓል ያየሁትን። ስለዚህ እንደ ጦርነቱን ባይኖር የሆነ ነገር አለ ማለት ነገር ግን አለ ማለት ነው። ግን ሰዎቹ በጣም አሪፎች ናቸው። የእውነት በጣም ደስ ይላሉ እና ጥሩ ጊዜ ነበረን። እስራኤልም ፍልስጤምም ይህን ያደረገው ፕሮሞተራችን ነው እና በዚህ አጋጣሚ ጋሽ ተገኘን በጣም ላመሰግነው እፈልጋለሁ። እንደ ዝም ብለህ የሆነ ሀገር ጥራበት እንጅባራ ቲያትር ልንሰራ ሄድ ነው የእኛ ድር የሚል ቲያትርና ቲያትሩን ከሰራን በኋላ ያው ሲኔሪ ማታውን አፍርሰን የመድረክ ገጹን አፍርሰን መኪናችን ላይ ጭነን ወደሚቀጥለው ከተማ በሌሊት ስለምንወጣ እንደሱ ነው የምናደርገው እና ቲያትር ሰርተን ጨርሰን ልብሳችን ለውጠን ሲኔሪውን አፍርሰን ልንወጣ ስንል ህዝቡ ከአዳራሽ አልወጣም እና አልተለመደም እንዲህ አይነት ነገር ሲያልቅ ይወጣል በቃ ጥሎ ነው እና ምንድን ነው ነገሩ ምናምን ብለን ጠየቅን። ምንም አማራጭ ስለሌለን አፈረስን። ህዝቡ ግጥም እንዳለ ነው ጫነን መኪናችን ላይ። ወደ መኪናችን ስንወጣ ሰው ከአዳራሽ ወጥቶ እኛን ይከተለናል። ከዛ ምንድን ነው ለምንድን ነው ስንል አይገርምህም? ከአዲስ አበባ ድረስ ቲያትር ልታሳዩ መታችሁ እናንተ ጉዳያችሁን ጨርሳችሁ ወደ ሆቴላችሁ እስካልተንቀሳቀሳችሁ ድረስ እኛ እንዴት ጥለን ወደ ቤት እንገባለን ብሎ ነው ህዝቡና በጣም አዲስ ቲያትርህ ድሬዳዋ ላይ ይከፈታል በቅርባው። አልተዘራረጉ የሚል ርዕሱ አልተዘራረጉም ይባላል። የዘር ሀረግ የላቸውም ለማለት ነው። መኮንን ታጠቅ ይባላል ደራሲው፣ የድሬዳዋ ልጅ ነው። አሁን እኛ እዚህ እየሰራን ያለ ነው። እንደጨረስን ልምዳችንን ድሬዳዋ ላይ እንከፍታለን። ከዚህ በፊት ባህር ዳር ላይ አዲስ ቲያትር ከፍተን ነበረ። አዲስ ነገር ለመሞከር ጥረት እያደረግን ነው። ምክንያቱም የኢትዮጵያ ኪነ ጥበብ በሞኖፖል አዲስ አበባ ውስጥ ነው ያለው እና እሱ በፍትሐዊነት መበተን አለበት የሚል አቋም አለን። ስለዚህ በኢትዮጵያ ቲያትር ታሪክ የመጀመሪያው ነው ከአዲስ አበባ ውጭ ባህር ዳር የከፈት ነው። ሁለተኛውን አሁን ድሬዳዋ እንከፍታለን፣ እንቀጥላለን። ድሬዳዋዎች እንግዲህ ሸዋ ፈራው በቲያትር እየመጣ ነው፣ ጠብቁት ለማለት ነው። እዚህ ድረስ መጥተህ የሰይፉ ኢቢኤስ እንግዳ ስለሆንክ አመሰግናለሁ። አሁን ደህና ሁኑልኝ፣ እግዚአብሔር ይስጥልኝ። እሺ፣ ከዚህ በማስከተል በጣም የሚገርም ታለንት ላሳያችሁ። እስኪ በጣም የሚገርም ታለንት፣ ወንድ ሆኖ የሴት ዘፈን የሚዘፍን አንድ እንግዳ አለኝ። ከዛ የራሱን ደግሞ ስራ ያቀርባል። ይህ የስንብት የዜማ ግብዣችን ነው። ዚጊ ሳዋ ሳዋ ሳዋሌ የሚያቀርበው የዘፈን መጠሪያ ነው።